መንግስት የተጠናከረ እርምጃ በመውሰድ ወደ አካባቢያቸው ሊመልሳቸው እንደሚገባ በአሸባሪው የትግራይ ወራሪ ኃይል ተፈናቅለው በደባርቅ ከተማ የሚገኙ ተፈናቃዮች ጠይቀዋል። ተፈናቃዮቹ አሸባሪው የትግራይ ወራሪ ኃይል የአካባቢውን ነዋሪ እየገደለ ንብረታቸውን እየዘረፈም ነው ብለዋል። ተመስገን ዳረጉት ወይዘሮ ወርቄ ገነነው በሰሜን ጎንደር ዞን አድርቃይ ወረዳ ለረጅም ዓመታት ኖረዋል። በኖሩበት አካባቢ ሰፊ እርሻ ማሳ የነበራቸውና በየዓመቱ በቂ ምርት የሚያመርቱ ታታሪ ሰራተኛ ነበሩ። ከሐምሌ አጋማሽ ጀምሮ ግን የትህነግ ወራሪ ቡድን በአካባቢያቸው ወረራ ሲፈጽም ከመኖሪያቸው ወደ ቆላማ አካባቢዎች ሸሽተው ሰንብተዋል። ያው ልጆች አሉ፣ 7 ልጅ አለኝ። ህፃኖችን ይዤ በቃ ወጣን ወደ ዱር ወደ ጫካ ነው ወጣን ጁንቶቹ ሲገቡ ከዛ ግን ጫካ ላይ ወጥተን ፍየል ከብት ይዘን ኬንዳ ጥለን በረሃ ላይ ቆየን። ያው ሳምንት እንደቆየ ነው መከላከያ ገብቷል፣ ሀገራችን ግቡ ተባልን። ከሸሹበት ሲመለሱ የገጠማቸው የተነገራቸው ሳይሆን የትህነግ ወራሪ በመኖሪያ አካባቢያቸው ንብረት እየዘረፈ ህይወትን እየቀጠፈ በመሆኑ ሀብት ንብረታቸውን ትተው ከሁለት ቀናት ጉዞ በኋላ ወደ ደባርቅ ከተማ በመምጣት ከተፈናቃዮች ጋር ተቀላቅለው ነገን በተስፋ ይጠብቃሉ። ከወለዷቸው 7 ልጆች ራሳቸውን ያልቻሉ 4ቱን ህጻናት ልጆች በተፈናቃይ መጠለያ ከደባርቅ ወጣቶችና ከሰሜን ጎንደር አደጋ መከላከልና ምግብ ዋስትና የሚሰጣቸውን ድጋፍ ለመጠበቅ ተገደዋል። ከብቱ ፍየል በቃ ዙ ዱር ነው ጥለው ነው የመጣ ነ ምን እንጣለው ምን እንደወደቀ አሁን የለም፣ ከብት የለ፣ ፍየልም የለ። ያው ምን እንደሚበላ አይታወቅም። ጁንታው ገብቷል፣ ቤታችን ንብረታችን ተወርሷል። ያው እንግዲህ ምን እንደሆነ ቤቱን አናውቅም። አሁን በመንግስት ተሸፍነናል። ጠላትን በማጥፋት ወደ መኖሪያቸው ለመመለስ የሚደረገው ጥረት ሊጠናከር እንደሚገባ የወይዘሮ ወርቄ ምኞት ነው። እናቴ ሀገሬ ማጥራት አለብኝ። ልጆች ወልጆችሽን ከውነሽ መንግስት የሚረደሽን ብይ። እኔ ብስኩት እየበላሁ ነው የምዋጋው፣ ልጄ እየተዋጋ ነው ያለው። እኔ ግን እነዚህ ህጻኖች ሸደር ነው ያለነ እና አገር ሰላም ሆኖልን ብንመለስ ደስ ይለናል። እንኳን ወንዱ ሴቱም አብሮ መዋጋት አለብን። ከድርቃይና አካባቢ የተፈናቀሉ እንደሚናገሩት ወራሪው ትህነግ በገባባቸው አካባቢዎች ዘረፋ በብዛት እየፈጸመ መሆኑን ነው። ንብረት የአልጋ ረገድ፣ የሂል ረገድ፣ የባህር ዕቃ ረገድ፣ ልብስ ረገድ በቃ ተነሳ በቃ። ስለዚህ ለህዝብ ብሎ ያመጣው ስንዴ ተዘርፏል፣ ፍርናሽ ተዘርፏል። የደባርቅ ከተማ ወጣቶች በትህነግ ወረራ ምክንያት ለተፈናቀሉ ተፈናቃዮች ከከተማው ነዋሪ ድጋፍ እያሰባሰቡ ዕለታዊ ድጋፍ ለማቅረብ እየሰሩ ቢሆንም እየጨመረ ከመጣው የተፈናቃይ ቁጥር አንጻር የድጋፍ አቅርቦቱ ሊጠናከር እንደሚገባ ነው የሚናገሩት። አየቤቱ እንጀራ በመለመን ከየኪሳችን የነበሩ ሳንቲሞችን በመጠቀም ከማህበራችን የነበሩ የውጭጭ ሳንቲሞችን እነሱ በመጠቀም ለጊዜው የሚሆን እርዳታዎችን እያደረግን ነው። በቂ አይደለም ይሄ እርዳታ። ያው ሰዎቹ ብርድ እየሞቱ ነው። የመጡበት ቦታ ቆላማ እና ሙቀት የሆነ ቦታ ነው። ከመጡበት አንጻር የሚተኙበት ፍራሽ እንኳን የላቸውም። የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ለተፈናቃዮች መጠነኛ ድጋፍ እንደቀረበ ቢገልጽም ከተፈናቃዩ ቁጥር አንጻር ተመጣጣኝ አለመሆኑን አስረድቷል። ለተፈናቃዮች ተገቢ ድጋፍ ለማቅረብም ቅንጅታዊ ስራ መጠናከር እንዳለበት ተቋሙ ጠይቋል። አሁን ያለው አቅርቦት ተመጣጣኝ ነው ብሎ መውሰድ አይቻልም። አንደኛ የሚቀርብላቸው ስንዴ ብቻ ነው። ስንዴ ሲቀርብ ደግሞ ያንን ማስፈጨት አለባቸው። ለማብሰል እንጨት ያስፈልጋቸዋል። ለመጓጓዝም የተወሰነ ችግርም ሲገጥማቸው ገንዘብ ያስፈልጋቸዋል። ሁሉን ነገር ጥለው የመጡ ሰዎች ናቸው። ልብስ እንኳ ሳይዙ የመጡ ናቸው። ስለዚህ በቂ ነው ብለን እኛ እናምንም። ለምሳሌ ጥራጥሬ የለውም፣ ሲመጣ ዘይት የለውም፣ ፋፋ የለውም። በደባርቅ ከተማ ያለው የተፈናቃይ ቁጥር እየጨመረ ይገኛል። ለጉዳዩ እልባት ለመስጠት መንግስት በወራሪው ትህነግ ላይ የተጠናከረ እርምጃ ሊወስድ እንደሚገባም እየተገለጸ ነው። መንግስት በቃ በአጭሩ አጭር የሆነ ቋሚ የሆነ እርምጃ መውሰድ አለበት እና ወደ የቤታቸው እነዚህ ሰዎችም መመለስ አለባቸው። ሲመለሱም ሀብት ንብረት ስለሌላቸው ቶሎ በጊዜ እንትን ማለትም አለባቸው ቢያስብ ሲመለሱ ማቋቋም ከኛ የሚጠበቅ ሆኖ አሁን ላይ ግን ወደ ቤታቸው እንዲመለሱ ሰፊ ጥቃት መፍጠር አለበት። ኢንዲፈረንት ዳይሬክሽን በሁሉም አካባቢዎች ያንን መጠነ ሰፊ የሆነ ጥቃት በመፈጸም ወደ አካባቢያቸው የሚመለሱበትን ሁኔታ መንግስት በትኩረት ሊሰራ ይገባል ብዬ አስባለሁ። ለአማራ ሚዲያ ኮርፖሬሽን ለጠናከረው ዘገባ ተመስገን ዳረጎት ደባርቅ።